ውስጥ የሚወጋ ነገር አለ ውስጥ ከውስጥ በኩል ነው ችግሩ እና ተበላሽቷል በጣም ብሌኑ ካልተቀየረ አይሰራም ተብሏል እቺኛው ማለት ዋንኛው ግን ለሳቸው እንዲመጡ ያረጋው ይታው መቀነስም ብቻ ሳይሆን ኮርኒያው ውሃ የመጠጠ ያበጠ ስለነበረ ውሃ ስለቋጠረ እነዚህ ውሃ ይቋጠሩ ክፍሎች ሲፈርጡ በጣም ኃይለኛ ህመም እና ስቃይ የሚያመጣ ነው ስለዚህ ህመሙም ነው እንዲመጡ ያረጋቸው ብሌኑ ብቻውን አይደለም አንድን ሰው አጥርቶ ለማየት የሚያስችል ቀጣይ የንቅለ ተከላ ህክምናቸው በዚህ ውጤት ላይ ይመሰረታል በእለቱ የዓይን ቀዶ ጥገና የሚደረግላቸው 50 ሰዎች በተራ የገቡ ለቀዶ ጥገናው ዝግጅት በሚያደርጉበት ተመሳሳይ ጊዜ ሌሎች አሁንም ህክምናውን ለማግኘት በወረፋ እየተመላለሱ ይገኛሉ ኢምፕሊንስ ያለኝ ምንም ማረጋን ይችላል ጠብቁ አሁን እስኪገኝ ድረስ አሎ ጋሽ ገብረ ሚካኤልም ከብዙሃን መሃል በቅንሳቤው ብርሃን የሸለማቸውን ቅንሰው ከህክምናቸው በፊት ደጋግመው አመስግነዋል በጣም አሁንማ ሊቀየርልኝ ከተባለ እንግዲህ የሚለገስ ነው ስለተባለ በጣም ደስ ብሎኝ እየመረቅኩ ነው ያለሁት ተቆርጦ አምሮ የተዘጋጀው የለጋሽ ብሌን የተለጋሽ የተጎዳ ብሌን እስኪነሳለት ድረስ ተሸፋፍኖ ይቆያል ቀጣዩ ስራም የተጎዳውን ብሌን ከጋሽ ገብረ ሚካኤል አይን ላይ ቆርጦ ማንሳት ይሆናል የዓይን ብሌን ከንቅለ ተከላ ከተደረገ በኋላ በጣም ብዙ ጥንቃቄዎች ታካሚው ማድረግ አለበት በተለይ ከኢንፌክሽን ጋር በተያያዘ ለኢንፌክሽን የተጋለጡ ነው የሚሆኑት ጋሽ ገብረ ሚካኤል ይሄን ሁሉ የህክምና ሂደት ማለፋቸው ነገ ላይ ብርሃን ለማግኘታቸው ዋስትና አይሆንም ገብረ ሚካኤል ይባላሉ አንድ ሰዓት ይፈጀ የብሌን ንቅለ ተከላ ተደርጎላቸዋል እንግዲህ ብርሃን ይወጣልኛል ይገምታል ሙሉ በሙሉ 100% ይሄ ነገር ውጤታማ ነው ማለት አይቻ ንቅሎ እንደገና ለሌለሱንም በስተት ይከብዳል ምክንያቱም ምናልባት ነው ከሙስኮ ለብነሳስ በጣም ጥሩ ነው በጣም ጥሩ እንዴ እንዴው ለመሆኑ ሰው ሞትን ያስቦ ያቃል እንዴ ህጋዊና ሞራላዊ ስርዓቱን ተከትለው ካደረጉት ፋይናል ጥኔ ከሞትኩ በኋላ ሌላ ሰው እንዳይበት ማለት ነው ህክምናው ከህክምና ተአምራቶች አንዱ ቢሆንም የህክምናውን ውጤታማነት ለማወቅ ግን ጊዜ ያስፈልጋል። ኦፕሬሽኑ ሙሉ ደረጃው ላይ ደርሷል እንል የምንችለው ከስድስት ወር እስከ አንድ አመት በኋላ ሊሆን ይችላል። ህክምናው ሙሉ ለሙሉ ላይ ሳካ ይችላል። ሙሉ በሙሉ 100% ይሄ ነገር ውጤታማ ነው ማለት አይቻል ለምን ያልሆኑ ስላሉ ከብሌን ንቅለ ተከላ ህክምናዎች 10% ያህል አይሳኩም ህክምናው ካልተሳካ ከብዙሃን መሃል በእድል የተገኘችውን ብሌን ጨምሮ የህክምና ባለሙያዎቹ ጥረት ባከነ ማለት ነው የይታቸውን መመለስ ለነገ ሰጥተው ዛሬ ላይ ግን ቢያንስ የነበረባቸውን ህመም በነበር አስቀርተው ወደ ማረፊያቸው አመረተዋል ጋሽ ገብረ ሚካኤል አይንሽን ባየው ባየው አልሰለቻለኝ ባየው መልክሽን ባየው ባየው አልሰለቻለኝ ባየው እንዴው ተፈጥሮ የተረዳው ማነው
መልክሽን አልሰለቻለኝ ባዩ ያረማመድና ያለባበትሽን ባረማመድሽ ያሰባበርሽን እንዲሁ ተፈጥሮ የተረዳው ማን ነው አይንሽን አልሰለቻለኝ ባዩ የብሌን ንቅለ ተከላክምና መሳካት አለመሳካት ጊዜ ላይ ጥገኛ ቢሆንም በዚህ አስጨናቂ የጥበቃና የህክምና ክትትል ውስጥ አልፈው በህክምናው ህይወታቸው ተቀየረ ግን ብዙ ናቸው። ወጋየሁ ይባላል። የህይወቱ ትላንት ውስጥ የዓይን ብሌንን ለማላቀው ወዳጅ ሰጡልኝ ካለ ሰው ባገኘው ብሌን ዛሬውን እንደ ፍላጎቱ እየኖረ ይገኛል። ብሌን ንቅለ ተከላ ተደረገልኝ 2000 አካባቢ ነው። የመጀመሪያውን ህክምና አገኘሁት በዳግማዊ ምኒልክ ሆስፒታል ነው። እና ከዛ ደግሞ ያው ከአምስት አመት በኋላ ሌላኛውን አይኔን ህክምና አስቻለሁ ማለት ነው። የሆነ ዘፈን ነበር እንኳን አይኔን አላቆም ማለት ያው እንደማንኛውም ሰው ነው መማር ፈልጋለሁ። እና ከዛ በፊት ደግሞ ለመማር አስቸጋሪ ሁኔታ ውስጥ ነበር የነበረው። ከዛ በኋላ ልክ ህክምናውን ካገኘሁ በኋላ ትምህርት ጀመርኩ። ነገር ያው አሁን ላይ 10ኛ ክፍል ደርሻለሁ ማለት ነው። ከነጋማ ወዲያ ወጋየው አሁን ትኩረቱን ወደፊት ሊያሳካው በሚፈልገው ህልሙ ላይ ማድረግ ችሏል። የህልሙ መሳካት የህይወቱ ቀጣይ እርምጃዎች ላይ ይወሰናል። ሙዚቀኛው እንደዚህ ለኛ ያው ጥረት አረጋለሁ እንዴ ከተሳካ እንደዛ ነው ማለት ነው። እና ግጥሞችንም ሞካከራለሁ ከዛ ወጪ በቃ እንደዚህ ብቻ ይሆና አርት ነገሮችም ላይ የሆነ ነገር ብሰራ ደስ ይለኛል። ባረማመድሽ ያሰባበርሽን እንዲሁ ተፈጥሮ የተረዳው ማን ነው አይንሽን አልሰለቻለኝ። ከሶስት ዓመት በላይ ወረፋ የተጠበቀበትና ከአንድ ሰዓት በላይ የፈጀው የጋሽ ግብረ ሚካኤል የብሌን ንቅለ ተከላ ውጤቱ የሚታወቀው ዛሬ ነው። ሌኑ ሙሉ ለየሩን እንደዚሁም ሌንሳቸውን ወደ አርቲፊሻል ሌንስ ነቀየር ነው አሁን ተደርጎላቸዋል። ደስተኛ ናቸው። ህመሙ የለም። እይታቸውም ተሻሽሏል። ገና ነው ግን ቀጣይ እይታው እየቀጠለ የተሻሻለ የሚሄደው ነው። ሰክሰስፉል ነበረ ሰርጀሪው ማለት እንችላለን። ሶጣ መጀመሪያ ህመም ስለነበረ በጣም መደነዛው ምንም መደነጋገር መፍራት መደንጋጤም ስለነበረ የኔ አክብሮት ተመጣጣለኛል ብዬ እንትን አላልኩም ነበር። አሁን ግን ያው ደስ ብሎኛል በጣም። እንኳን አብረን ደስ ብሎኛል። አንቺ መደም መጀመሪያ በደንብ አላየሁሽም ነበር። ሰውሻውን ቆንጆ ነሽ፣ ረዝም ነሽ፣ ቆንጆ ነሽ። እና በጣም ጥሩ አድርጌ አይቼሻለሁ። የዛን ጊዜ ከብስጭት ከምንም ጋር በደንብ አላየሁሽም። ንዴት ነበረ፣ እኔም ነበረ፣ ብስጭት ነበረ፣ ፍርሃት አለ። በደንብ አላየሁሽም ነበር። አሁን በደንብ አየሁሽ፣ በጣም ደስ ብሎኛል። ከዚህ በኋላ ይሄ ደስታ ቀጣይነት እንዲኖረውና የህክምና ባለሙያዎቹ እጀሰባራ እንዳይሆኑ የማድረጉ ኃላፊነት በዋናነት የጋሽ ገብረ ሚካኤል ይሆናል። አሁን ጋሽ ገብረ ሚካኤል ህመማቸውን በነበር አስቀርተው የእይታቸውን መሻሻል ለጊዜ ሰጥተው ወደ ቤታቸው አቅንተዋል። የሚያደርጉት ክትትል ግን በህይወት እስካሉ ድረስ ይቀጥላል። ጋሽ ገብረ ሚካኤል የብሌን ንቅለ ተከላው ከተደረገላቸው አንድ ወር ተቆጠረ። አሁን የቀልዶ ጥገና ሂደቱ በተላንት ማህደራቸው ውስጥ ኖሮ ከትዝታዎቻቸው አንዱ ሆኗል። ንቅለ ተከላ ተደርጎ ማን ነው ያ የሚሄደው የሚባል ነገር ነበረብኝ። የህክምናው አገልግሎት የተሟላ ያለ መሆን የፈጠረባቸውን ምቾት ማጣት እንዲያስታውሱታል።
ለምንድን ነው እንዲህ እንዲህ የምትለው አለኝ ዶክተር ዮናስ አቃጠለኝ ጀርባዬ ይሄ ፍራሹ ነው የፍራሹ ችግር ነው እንጂ አሁን ይሄኛው ማደንዘዣ ብዙ ስላለ በቂ አርገው ነው የሚሰሩት ይሄን ለምን ተንቀሳቀሳል አለኝ ዶክተር ዮናስ ጠየቀኝ እግዚአብሔር ስጠው እሱ ሲጠይቅ ችግሬን ለማወቅ ነው ጀርባዬ ይሄ ጀርባዬ እና ይሄንን በፍራሹ የተነሳ ጋለ በጣም እና በዚህ ምክንያት ነው አቃጥሎ ነው እንዲህ እንዲህ መንቀሳቀስ ያለሁት አልኩት አቆራረጥ ነው አቆራረጥ ነው እሺ ምንም ነገር ሳይንቀሳቀሱ ለንጨርስ ስለሆነ ዝም ብለው ትግስት ያርጉ አለኝ ለንጨርስ ነው ዝም ብለው ይታገሱ አለኝ ምንም ነገር እንዳያበላሽብን ዝም ብለው ይታገሱ አለኝ ታገስኩሽ ብዬ ጨረስ ጨረሰልኝ በሀገራችን ታካሚንም አካሚንም በመጮት ማጣት ውስጥ አንገላቶ የሚሰጠው የብሌን ንቅለ ተከላ ሌላም ክፉ ጸባይ ያለው ይህም የታካሚውን ትዕግስት መፈታተኑ ነው መጀመሪያ አካባቢ ህመሙ ስለነበረ እንዴ ብቻ የሆነ ነገር እንዲያርጉ ነው በኋላ ንቅለ ተከላ ተሰርቷል ብለው ከሸኙኝ ከወጣው በኋላ ግን እይታው ብዙም አያሳይም ነበር ጥርጣሬ ነበረኝ እንግዲህ ያው አይኑ ሲገጥም ህመሙ ነው እንጂ የሚፈውሰው ማየት አይኖርም ማለት ነው የሚባል ነገር ግምት ወስጄ ነበር ኢፒቴሊየም የሚባለው የላኛው የኮርኒያ ክፍል በአብዛኛው ስለማይኖር ያስኪ በቀልና ስካድክ አንድ ሳምንት የሚያል ይፈጃል አንድ ሳምንት ላይ የተወሰነ ይታው የመጨመር ጉዳይ ይኖራል ከዛ በኋላ ደግሞ ክሮቹ ቦታ ቦታቸውን ሲይዙ እስከ 3 ወር ባለው የመጀመሪያ ደረጃው የኦፕሬሽኑ ውጤትን የምናይበት ነው ከዛ በኋላ ደግሞ ክሮች ሲስተካከሉ ተጨማሪ ኦፕሬሽን ምናልባት ማስተካከያ የሚያስፈልጋል እነዚህ ተደርገው ኦፕሬሽኑ ሙሉ ደረጃው ላይ ደርሷል እንል የምንችለው ከ6 ወር እስከ 1 አመት በኋላ ሊሆን ይችላል ታካሚው በእነዚህ ጊዜያት ውስጥ መደረግ ያለባቸውን ጥንቃቄዎች እያደረገ ቢያንስ ከ2 እስከ 3 ሳምንታት ባሉት ጊዜያት ወደ ስራው መመለስ ይችላል ጋሽ ገብረ ሚካኤልም ከንቅለ ተከላው በኋላ አንዱን ሳምንት በሆስፒታል አንዱን ሳምንት በቤታቸው አሳልፈው እነሆ ወደ ስራቸው ተመልሰዋል አይ በፊት በጣም 3 አመት ነው ምናምን ወረፋ የጠበቅኩት እና 3 አመት ሙሉ ፈቃድ መውሰድ አትችልም ግፋቢል አንድ ሳምንት አንድ 15 ቀን ሊፈቅዱልህ ይችላሉ መስራ ቤት ያ ደግሞ ህመሙ አይቀንሰው አይጨምረው ስለዚህ ምንድነው መሆን የነበረው ዝም ይያመመኝ ይያልኩ ዝም ይተማም ይተሰማኝ ስራ ሰራ ነበር ማለት አሁን ግን ጤነኛ ሆኜ ደስ ብሎኝ እየሳቁ ከሰዎቹ ጋር ሲጫወቱ እየገባለሁ ህመሙም ጠፍቶልኛል እየታም ጀምሮልኛል የጋሽ ገብረ ሚካኤል ህክምና ከተሳኩት መሃል ቢሆንም ይሄ ስኬት ቀጣይነት እንዲኖረው በህይወት ስካሉ ድረስ ክትትልና ጥንቃቄ ማድረግ ይጠበቅባቸዋል ከተተሉ ይቀጥላል ግን ያው ማድረግ ያለባቸው አሁንም ተነግሯቸዋል በቤታቸው ከሄዱ በኋላ ማድረግ ያለባቸው ጥንቃቄም ተነግሯቸዋል የሳምንት ቀጠሮ ይዘው ነው የሚሄዱት መድኃኒቶች አሉ መቋረጥ የሌለባቸው እኛ ካላለን በስተቀር ስለዚህ በዚህ መልክ ከቀጠሉ ውጤቱ የተሻለ ይሆነ እና ጥሩ ሆኖ እንደሚቀጥል ተስፋ አለኝ ባለሙያዎቹ በስራቸው ከቀየሯቸው ህይወቶች መካከል የጋሽ ገብረ ሚካኤል ስም ሰፍሯል ምናልባትም እኔ በራሴ ካየሁት በምንም አይነት አስቸጋሪ ሁኔታ ውስጥ ሁሉ ያለፈን እየሰራን የምንሰራበት ሁኔታ አንዳንድ ጊዜ መምጣትም አያስመኝም ያቀርቦት ዋናሳ መሆን የቦታው ጥበት ብዙ ነገሮች አሉትና በዛ ሁሉ ውስጥ ግን ሽመጣለው አያቻለሁ ምክንያቱም በቃ ያ ነው ብዬ አስባለሁ የተሰጠኝ ነገር ለነዛ ሰዎች ስል እዛ ቦታ ላይ መገኘት አለብኝ ብዬ አስባለሁ መኖር አለብኝ መኖሬና አለመኖሬ ለውጥ የሚያመጣ ከሆነ ምናልባትም ለኔ የተሰጠኝ ይሄ ነው ብዬ ስለማምን መጣለው
በመምጣቴም ደስ ይለኛል። ምክንያቱም ታካሚዎቻችን ናቸው የመኖራችን ትርጉም ብያስባለሁ እኔና ያቺ የተሰራችው ነገር ደግሞ እስካሉ ድረስ ጥሩ እንዲሆንላቸው ከማሰብ የተነሳ በዛ መልኩ ነው መንከታተላቸውና ለሥራችን መቀጠል ግን ምክንያቶቻችን ታካሚዎቻችን ናቸው። ሐኪሞቹ ለታካሚዎቻቸው የሚከፍሉት መስዋዕትነት ውጤት የሚያፈራው ታካሚዎቹ አድርጉና አታድርጉ የተባሉትን ነገር በሥርዓቱ ሲተገብሩት ነው። ምክንያቱም 20% ከመሆነው የሕክምናው አለመሳካት ውስጥ የታካሚዎቹ ቸልተኝነት አንዱ ነውና። አይን ጥንቃቄ ከፕራሲን የነቀለ ተከላ በኋላ ነግረውኛል እነሱ የነገሩኝ ምንድነው ጎንበስ ማለት አይፈቀድም ብለውኛል። ተጠንቅቄ ነበር ለአንድ ሁለት ወር ምናምን አከባቢ ግን መርሳት ያጋጠመኝ ጎንበስ ላልኩ ይያልኩ እየሰራው ነው ግን ምንም የገጠመኝ ነገር የለም እንጂ አሁን እነሱ እንዳሉኝ ጎንበስ እንዳትል ብለውኝ ነበር ግን እየሰራው ነው ዝም ብዬ። ሐኪሞቹ ግን በታካሚዎቻቸው ቸልተኝነት ሳይሰላቹ ታካሚዎቻቸውን በማስተማር ሥራቸውን ቀጥለዋል። የሕክምና ስኬቶቻቸውን ዞር ብለው ትላንት ላይ በሚፈልጉበት ወቅትም የተወሰኑት ከትዝታዎቻቸው ውስጥ ደምቀው የሚበሩ አሉ። ለምሳሌ ሁሌ በአእምሮ የማረሳቸው ታካሚ ለ35 ዓመት አይነ ስውር ሆነው የቆዩ ናቸው እና ልጆች አሏቸው ትላልቅ ልጆች በጣም በኢኮኖሚም አነስተኛ ሁኔታ ላይ ነው ያሉት ልጆቻቸውንም ማስተዳደር አይችሉም። አይነ ስውር የሆነ ሰው ነው አግብተው ወደ 5 ልጆች የወለዱት እና አሁን ኦፕሬሽን ሆኖ ማየት ጀመሩ። ባላቸው በዛ ጊዜ ሞተዋል። አንድ ወንድ ልጃቸው ሞቷል እና ባላቸውንም አይተዋቸው አውቁ። የልጃቸውንም የወንድ ልጃቸው ፎቶም ለመጀመሪያ ጊዜ ነው ያዩት ከኦፕሬሽኑ በኋላ። ስለዚህ እሱ ሞቷል እና በጣም የሚያሳዝን ሁኔታ ነበር። ለካፊትህም ላይ እንዲቻለች ጥቁር ምልክት ነበረች እያሉ አሁን ማንነቱን ለይተው ሲያለቅሱ ይህ ስሜት የሚነካ ጉዳይ ነው። የመጀመሪያው ነገር ማየት ማለት ለሰው ልጅ በህይወቱ ቆሞ አገሩን ራሱን ቤተሰቡን ያያየ ምኖርበት ማለት ነው። ራሱን የሚያይበት ራሱን። የጋሽ ገብረ ሚካኤል ከ3 ዓመት ወረፋ ጥበቃ እስከ 1 ሳምንት የንቅለ ተከላ ህክምና ድረስ ያለው መንገላታት ቀላል ባይሆንም የብሌን ጠባሳ ካለባቸው ኢትዮጵያውያን አንጻር ከጥቂቶቹ ድለኞች መሃል አንዱ ናቸው። እኔ ንቅለ ተከላ የሚያካሂዱ ሰዎች ምን ያህል እንደሆኑ አላውቅም። በኢትዮጵያ ውስጥ 300,000 የሚያሉ በብሌን ጠባሳ ብርሃናቸውን ያጡ ወገኖቻችን አሉ። 300,000 ንቅለ ተከላ የሚፈልግ ሰው አለ ኢትዮጵያ ውስጥ? በኢትዮጵያ ውስጥ ካሉ 300,000 ታማሚዎች ውስጥ በዳግማዊ ምኒልክ በሚደረገው የብሌን ንቅለ ተከላ ህክምና ጋሽ ገብረ ሚካኤል 2337ኛ ናቸው። እንግዲህ ከ300,000 ሰዎች ውስጥ እኔ እድል ደርሶኛል። እንዲህ አይነት እድል ማግኘቱ በጣም ትልቅ እንደገና መፈጠር ነው። በጣም ትልቅ ደስታ ነው የገጠመኝ። በጣም ደስ ብሎኛል። ብሌንን በመሰብሰብ ለብሌን ንቅለ ተከላ ለሚያስፈልጋቸው ታካሚዎች የሚያደርሰው የዓይን ባንክ ከተመሰረተ 17 ዓመታት ሆኖታል። ካለው ታማሚ አንጻር ካለው የህዝብ ብዛት አንጻር ህክምናውን ያገኙ ሰዎች ቁጥር እጅግ ትንሽ ነው። ይሄ ደግሞ እንዲሆን የሆነበት ምክንያት ምንድነው? በተለያየ ምክንያት ማህበረሰቡ ስጋት ስላለው አንደኛ ለጋሽ በበቂ ሁኔታ ያለ መገኘት። የብሌን ንቅለ ተከላ ህክምና የተጎዳውን ብሌን አንስቶ በጤነኛ ብሌን መተካት ነው። የህክምና ባለሙያዎች ተጠበው የተጎዳውን አንስተው የሚተኩት ብሌን ከሌለ ህክምናው አይካሄድም ማለት ነው። ይሄ የሚተካ ብሌን ደግሞ ከህብረተሰቡ የሚሰበሰብ ነው። ህብረተሰቡስ ምን ያህል ስለ ህክምናው ያውቃል? ማለት አይንን የሚያክል ነገር ክቡር ነገር አይነቅለው እንደገና ለሌላ ሰውንም መስጠት ይከብዳል።
መቼም በህይወት ያለው አይደለም አመሰጠ እኔ አለገስኩ ምክንያቱም ምናልባት ነው ከሞስኮ ለብነሳስ እንደ አይን ባንኩ ገለጻ ብዙ ሰዎች በህክምናው ላይ በቂ እውቀት ስለሌላቸው ሙሉ አይን የሚወጣ አይመስላቸዋል ቢሆንም ከሞትን በኋላ አይናማዬ እየተባለ አይዘፈንልን ለምስጥ መጫወቻ ለሚሆን አይን ግን በህክምናው ሙሉ አይን አይወሰድም የምትወሰደው ኮርኒያ የምትባለዋ ስስ መስታወት ብርሃን ልታስተላልፍ የምትችል እቺ ጥቁራን የምትሸፍን በጣም ስስ የሆነች መስታወት ነች እቺ ነች ማለት ነው ልትወሰድ የምትችለው ማንንም ሰው ያውራ ጣቱን ጥፈር ቢያይ ያቺን ሳይዝ ነው የምታከለው ኦልሞስት ብሌናችን ማለት ነው የሱን ያህል ነው ውስጣችን ያለው ፍርሃት ያውራ ጣት ጥፈር የምታከለውን ብሌን የሙሉ አይናችንን ያህል ማግዘፉ ብዙዎቻችን ለመለገስ ቃል እንዳንገባ ምክንያት ሆኗል ግን ይሄ ብቸኛው ምክንያትም አይደለም ሃይማኖትን እንደ ምክንያት የሚሰጥ ሰው አለ እኔ ሃይማኖት ያይፈቅድም ይላል እኛ ባደረግነው ክትትል ባናገኝም እንደሱ የሚል ሃይማኖት ይሄ በሃይማኖት ይከለከላል የሚለውን ነገር አብዛኞቹ እንግዲህ እኛ የሃይማኖት ተቋማትን ሄደን አናግረናል በቅርቡ እንግዲህ የሃይማኖት አባቶች ጋር ምንመጣ ይሆናል ልግስናና ቸርነት የሃይማኖት ትምህርቶች መሰረት ነው ላልተዛመዱት ሰው አይን ከመስጠት በላይ ቸርነት ደግሞ ከየትም አይመጣም እውነት ሃይማኖት አትለግሱት ላለች ይሄን ለማጣራት የአይን ባንኩ ከሃይማኖት አባቶች ጋር እስኪመለስ መጠበቅ አያስፈልግም ያለው ዋጋ ገንዘብ ሳትቀበይ ዋጋ ሳትቀበይ ሰው አካሉን ለሌላ ወንድሙ ቢሰጥ ፍጹም ምጽዋት ነው ማለት ነው አካልን በመጽዋት እና የተቸገረን ከመርዳት የሚሞትን ከማዳን የበለጠ ምጽዋት የለም ስለዚህ አካልን በመጽዋት ችግር የለውም ለማለት ነው በእውነተኛና በሐቀኝነት በፍቅር ተመርኩዘው በልግስና ስሜት ተነሳስተው እኔ እግዚአብሔር ተጠኝ ጸጋ ለሌሎች መስጠት እችላለሁ ብለው ካመኑና ህጋዊና ሞራላዊ ስርዓቱን ተከትለው ካደረጉት በቤተክርስቲያናችን አስተምሮ ሰው ሊያድርገው የሚገባ ሊያድርገው የሚችለው ሞራላዊ ሁኔታ የተመቻቸለት እንደሆነ ታስተምራለች። ሰው በህይወት ይያለኮ ሰው እየሰጠ ነው አሁን ኩላሊታቸውን ለሌላ ሰው በፈቃደኝነት በህይወት ይያሉ ያንንም አኖረው እነሱም ዲኖሩ በሚሽሉበት መልኩ ይሆነ ነው። እንደውም ወደ ሞት ሲሄድ እኔ ከሞትኩ በኋላ እኔ ጋር ያለ ነገር በህይወት ያለን ሰው መጥቀሙን ይያወቁ ይጆ መሄዴ ከነፉግነት አይተናነስ ልብ ብለን ካየነው ለብዙ ለጋሾች አለመኖር ምክንያቱ ሃይማኖት ወይም ሌላ ሳይሆን በእነዚህ ምክንያቶች ስር ተደብቆ ያለው ፍርሃት ነው እኔ ቃል ገብቼ ሞት የማሰብ አልፈልግም ያለው ሰው ያቀጠመን አለና ቃል ስለገባን እኛ እንሞታለን ሞታችን እናስባለን የሚለው ነገር ብዙ ጥሩ ያልሆነ አመለካከት ነውና ማህበረሰቡ ይሄንንም ቢቀይረው ሞት የመለገስን ሳስብ ካሁኑ በቁሜ መሞትን ያሰብኩኝ ነው ብለውም ያስባሉ ሳይኮሎጂካሊ በጣም ጥሩ ነው በጣም ጥሩ ነው እንዴ ይሄማ እንዴው ጥሩ ነገር እንዴው ለመሆኑ ሰው ሞቱን ያስባው ያቃል እንዴ የሚያስረሳው ነገር ሞልቶ የለ እንዴ እንዴ ሰውማ ሞቱን ካሰበ በቃ ሰብእናውን አውቋል ማለት እኮ ነው ሰዎች በወጡበት ይቀራሉ ሰዎች በድንገተኛ ሞት ይሞታሉ ሰዎች በብዙ ማቅጣጫ ባላሰቡት ሰዓት ይሄዳሉ ማናችንም አልተነገረንም አይነገረንም ሰውማ ሞቱን የረሳ የሞተ ነው ይባላል እኮ እሞታለሁ እየተባለ እኮ ነው የሚኖረው እሞታለሁ ብለህ ኑር እኖር አየልክ ደሞ ስራ እኖራለሁ ይልክ ስለዚህ ሰው እሞታለሁማ ብሎ ካሰበ አዋቂ ነው ማለት ነው የመጨረሻ አዋቂ ነው ማለት ነው ከመቶ ሚሊዮን ህዝብ 300 ሺህ አዋቂ ጠፍቶ የአይን ባንኩ ከተመሰረተ ከ17 አመት በኋላ እንኳን በዳግማዊ ምኒልክ ቃል የገቡ አዋቂዎች 2576 ብቻ ናቸው ይሁን ደግሰው አይጥፋ እሺ ወደዚህ ለመምጣት ኢንፎርሜሽን እናገኘው በሬዲዮ ማስተዋቂያ ይመስለኛል ና የኔ እንኳን እንደጓደኛ ያረ ነው እሱ ነው ያሰው መጀመሪያ ለመምጣት አብረን ለስራ ጉዳይ ተንቀሳቀስን ስለነበር ነገረኝ ከዛ አይናችን ለግስ ምናምን ያለኝ ከዛ ቆይንን ብቻዬን አስቤ ቦስንበት አይሻልም ምናምን ያልኩት ነው ከዛ መጣን እዚህ ባለሙያው ሲያስረዳን በደንብ ገባን
ወድኛም ተነሳሽነት ስለነበረው አዛው እኔ እዚህ ነው ሰንኩታችን። አብዛኞቻችን ለመሞት ያለን ፍራቻ ዛሬን በአግባቡ ካለመኖር የመጣ ነው። ኖሮ ያልጨረሰ ሰው ፈሪ ቢሆን አይደንቅም። ብቻ ጥቂት አዋቂዎችን አያሳጣን። እና ምንም የሚጎልም አካል የለም። እንግዲህ እዚህ እንደተባል ነው ከዚህ በፊትም እንደሰማኑ ከሃይማኖትም ከእንትንም ጋር ብዙ የሚያገናኘውም ነገር የለም። ስለዚህ ምንም ወደ ኋላ የሚጎትት ነገር የለም ማለት ነው። ማይናት እኔ ከሞትኩ በኋላ ሌላ ሰው ምንም አያይበትም አይኔ። ማይናት እኔ ከሞትኩ በኋላ ሌላ ሰው ምንም አያይበትም አይኔ። አዋቂነት ይሄ ነው እያሉ በመላስ ጫፍ ሳይሆን ከሞት በኋላ ስለ ሌላ ሰው ጤና ደስታና ህይወት ማሰመቻል። እንግዲህ አስብበታለሁ። እንግዲህ እስቲ እድሜያችን ገፋ ይበልና አስብበታለሁ። እስቲ እንግዲህ ያንን ለማድረግ አላህ ጥሩ እንትን ይስጠኝና አቅሙን ፓወሩን ይስጠኝና ለማድረግ ወደ ኋላ አልልም። አ በቃ ለጓደኞቼ ነግራቸዋለሁ። ግን መጀመሪያ ራሴ አራያ መሆን አለብኝ። የተመዘገብኩበትን ካርድ ምናምን ማሳየት አለብኝ። ከዛ በኋላ ሌሎች እንዲከተሉኝ ለማድረግ እሞክራለሁ። ብሌን የሰጠኝ ሰው እንደኔ ሽማግሌ ይሁን ወጣት ይሁን ልጅ ይሁን አዋቂ ይሁን አላውቅ፣ ወንድ ይሁን ሴት ይሁን አላውቅ። ብቻ ግን በእውነቱ እንዲህ አይነት ትልቅ ቁም ነገር በሀገር ውስጥ መኖሩ ራሱ አላውቅም ነበር። እንዲህ ያርጉ እንዲህ ያርገው ለእድሜያቸው በሚያበቃ ጊዜ ለቀሪ ሰዎች የሚሆን ነው ብለው የሚያስተላልፉ አሉ እና ከሱ ነው የሚደረግላቸው ተብሎ ሲነገረን ነው የሰማሁት። አላውቅም ነበር እና መገመት ያቅተኛል። ለእኔ ዓይን ብሌን እንዲሆን ፈቅዶ የሰጠ ሰው ምን አይነት ሰው እንደሆነ አላውቅም። ግን በጣም በእውነቱ በህልፈትም ሆነ ከሆነ እግዚአብሔር ቤተ መንግስትን ይክፈትለት። ሰው የሆነ ሁሉ የሰው ጓደኛ ነው። ጓደኛ የሚባለው አብሮ የሚበላ አብሮ የሚጠጣ አብሮ የሚኖር ብቻ አይደለም። ወንድም እህት ብቻ ማለት አይደለም። በሃይማኖት የሚመስል የማይመስል ብቻ አይደለም። እዚህ ሀጥ ጻድቅ አማኒ መናፍቅ ተብሎ አይለይም። በመጽዋት ጊዜ ለሁሉም እንደሚያስፈልገው መመጽዋት ነው። ስለዚህ ሁሉም ሰው የሰው ወንድም ነው የሚባለው። ሁሉም ሰው የሰው እህት ነው የሚባለው። ሁሉም ሰው የሰው አባት ነው የሚባለው። ሁሉም ሰው የሰው እናት ነው የሚባለው። ጋሽ ገብረ ሚካኤልን መሰል ብርሃናቸው የተመለሰ ሰዎች ቢኖሩም ሌሎች እልፍ ሰዎች የእኛን ቸርነት ብርሃን በማጣት ውስጥ ሆነው ይጠባበቃሉ። ከአንድ ሰው የሚነሱ ሁለት ብሌኖች ለሁለት ሰዎች ብርሃን ይሰጣሉ። ምናልባትም የእኛ ቸርነት የእኛ የዓይን ብሌን የብዙዎችን ሕይወት መቀየር የሚችል ሳተና ያገኘው ይሆናል። ዓይኑን ለመርፌ ለመቀስና ለክር በፍቃደኝነት የሚሰጥ ማን ነው? አንድም ጭንቅ ያለበት አንድም ጽድቅ የሆነለት ካልሆነ በስተቀር አሻም